እንዲው ረመዷኑ እንዲው ወላ ዛሬ ነገ እንግዲህ ረመዷን መጣ ተብለ ብለንሳና በቃ እንደገና ሀድ ለማለትም እንደው እየደረስን ነው አጀብን እንደው ወላ አላ ከሚጠቀሙበት ያርገን እንደው ረመዷን ፍጥነቱ እንደው ገባ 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 ስንል እንዲው ምን ይው እንዲው የሚለው ደረስን አላ አላ እንግዲህ መቸም ዱኒያ ነውና ያው መቸም የመጣ መህድ ዋጅብ ነውና እንግዲህ መቸስ ምን ይደረጋል ወርቆቸዋ አላህ እንግዲህ ተሚጣቀሙት አላህ አድርገን አላህ ረመዷኑን ተቀብሏቸው ጾማቸውን ጾመኞች ብሎ አላህ ተቀብሏቸው በረያን በር ከሚገቡት ባሮቹ አድርገን አዎ والله የጾመኛው ሁሉ አለ ሁለት ደስታ ጦም ሲያፈጥረና ሲገናኝ ተጌታ ይያልን ድሮ አዲያ አንዱ አሁን ትንሽ እንደው ሀዲሱን ስንሰማ ለካ ይሄ ረሱል የተናገሩት ነው አሉ ረሱል ስለ ላሁ ለ ምን አሉ የጦመኛ ሁለት ደስታ አለው ጦምን በሚያፈጥርበት ጊዜና እና ጌታው በሚገናኝበት ጊዜ አሉ አሉ አላህ እንግዲህ ጦማቸውን ከሚቀበላቸው እንደው ነገ ከእሱ ጋር በመገናኘታቸው ካራህማን ጋር ከሚደሰቱ ባሮች አለህ አድርገን አዎ እንግዲህ እንግዲህ ረመዷኑ ሲያበቃ ጊዜና አንዱ ያለው ዘካተል ፊጥር ነው ዘካተል ፊጥር እንግዲህ እንግዲህ ኒሷብ ነው ጠየጠየቅን ስንት ስንት ነው ስንት ነው የሚገባው እንዲህ እንዲልማዱ እንዲ ልማዱ ነው የሚለውን ዑለሞቹም ሁላ ያስተምራሉ ያንን ማውጣት አለብን እንዲያው እቤት ላለው ለትንሹም ለትልቁም እንዲያው ለሁሉም ይህንን ማውጣት አለብን እንግዲህ ዘካተል ልፊጥር ሱብናላህ መቸም ጌታችን እኛን ለማጥራራትና ወደ ተውባን ለማስጠጋት ለመማር እንደው መንገዱን ሁሉ አበጅቶልናል ዘካተል ልፊጥር አሉ ዋና የተደነገገበት እንደ ብዙ ነው አሉ እንደ ሚስጠሩ ሲሩ ብዙ ነው አሉ ላ አንዱም አሉ ሰውየው ጦም ይዞ ሆሳ ሆሳ ክፉ ክፉ ንግግር የተናገረው እንደ ሆሳጦም የጎደለበት አለ እሱን ሊያሟላለት ነው አሉ ዘካተ በዛቸው በሰደቀዋ እንግዲህ ስራውን ይል ሊያደርግለት ነው አሉ በሌላም ም ገና ኢዱ የመጣ ጊዜና በየቤታቸው የሚልሱት የሚቀምሱት የለላቸው የዲሆይና የሚስኪኖ የቲሞች እንዲደሰቱ ለማድረግ ነው አልወላይ ይህ እንዴ ወላይ በጣም ለየት ያለ ነው እና እንዲያው የዘካውን የዘካተል ፊጥሩን እንግዲህ የትኛው ይሻላል የሚለውን ያንኑ እየጠየቅን መስጠት ነው እንደው መቸም በሁሉም በፊቅሁም እንደው በሁሉም ነገር ደሞ መጣላትም ዲ ግማድ የለ ኡለሞቹ የሚሉን እንስማ ና አፍዞሎንስ አንዳንዱ እን በስ ካልተሰጠ አንዳንዱ ደግሞ ረገንዘብ እንዲህ እያል እንደሞ ደሞ ወላ እንደው መወዛገቡ መቸው ከይር ማድ የለ ኡለሞች የሚሉትን እየሰማን እንደሚሆን እንደሚሆን እያደረግን መስጠት ነው እንጂ እንዲው ሰበብ እየፈለግን በትንቁም በትንሹም እንዲው መጣላቱ ዲግማድ የለም ብዬ ነው የሚጣላመቸም ዑለማ ይጣላ ትንንሹ እንዲው ደቀደቅ እየወጣ ኃለቃሉ ያሶብ ይጨንቃቸው እንዲያ የሆነ ነው እናወርቆቸዋ ጦማችንን አላህ ይቀበለን زكاة الفطر ونم دعمو صلاة تمام السجر وبستفيد جمره ما هو تعطي على بن ما هو تعطي على بن آه إن هم تجمع كرر وعيدونا إن شاء الله هريم زكاة الفطر وني هني حال إن دولا ساو ساتشوه فذكر فإن ذكرى تنفع المؤمنين إن الله لا ساو ساتشوه بينا ونج عوات عطونا مع ستعطونا ولا ما هو تشوه بأفريقيا تبي ميا قلة تريها نارجو سلام يا كرر واتشو ها ويسمع تشوسو عتر سلام على النو بالورق وتشو بالو مع السلامة. السلام عليكم ورحمة الله وبركاته